ተመልካቾች እንደምን አላችሁ? ዛሬ የማሳያችሁ የድንች ቀይ ወጥ አሰራርን ነው። የድንች ቀይ ወጥ አሰራር ለማስተማር የሚያስፈልጉ ነገሮች ያልተላጡት ያልተከተፉት እዚ ላይ እናያለን አሳያችኋለሁ ማለት ነው። ከዛ በኋላ እንደቀደም ተከተላቸው የሚያስፈልጋቸውን ስራ እየሰራን ስራችንን እንጨርሳለን ማለት ነው። እና የሚያስፈልጉ ነገሮች ነጭ ሽንኩርት ይሄኛው የተላጠ ነው አንድ አይነት ነው። ድንች ይሄ የቁመት ልዩነት ነው እንጂ ድንች ነው የመልክና የቁመት ነው። ይቺ አጠር ትላለች ይሄ ረዘም ይላል ምንም አዲስ ነገር የለውም። ይሄ ሽንኩርት ነው ቀይ ሽንኩርት ይሄም ሊሆን ይችላል አንድ ነው። ይሄኛው ቲማቲም ነው በጣም ባይቀላ እንደዚህ ጥሬማ የሆነ ቲማቲም ጥሩ ነው። እና ይሄን ያው ቃሪያ ነው እነዚህን ነው የሚያስፈልገው ማለት ነው። እነዚህን አዘጋጅቼ ከትፌ አመጣቸዋለሁ የሚላጣው ልጨ ማለት ነው። ድንቹ ይላጣል ማለት ነው። ድንቹን እዚሁ ላሳያችሁ ሌላውን ጨርሼ ስለማመጣ ማለት ነው። ብዙ የተለያዩ መላጫዎች አሉ በቀላሉ መላጥ የሚችሉ። እኔ ግን እንደ አገሬ ነው የምልጠው ወይም በቢላዋ ነው የምልጠው ማለት ነው። የትም ቦታ በዚህ ሊሰራ ይችላል። እና ውሃ ይዘጋጃል አሳያችኋለሁ። ምክንያቱም የተላጠ ድንች ከተላጠ በኋላ ውሃ ውስጥ ነው ማስቀመጥ ያለብን፣ ምክንያቱም ይቀላና ይበላሽብናል ማለት ነው። ስለዚህ አላላጡን አሳያችኋለሁ ማለት ነው። እንደዚህ ነው። ብዙ መላጫ ዘዴዎች መሳሪያዎች አሉ። እኔ በቢላዋ ነው የምልጠው። ስጋው በጣም እንዳይሄድ መጠንቀቅ መቻል አለብን። ስስነቱን እየተከተልን ነው። ይኸውላችሁ ስጋ የለውም፣ ብዙ ስጋ የለውም። እንደተቋቁር ካለ እናጸዳዋለን ማለት ነው። ጎድጎድ ያለ አንዳንድ ድንች አይን አለው። የድንቹ አይን እንዲህ በቀጥታ ላይ ላጥልም ከቻለ በዚህ በቢላዋ ጫፍ ጥቁሯን እንዲህ እያደረግ እናወጣና እንጨርሳለን። ከዛ በኋላ አከታተፍ ትንሽ የሚሆን ትልቅ እንደ ተመጋቢው ፍላጎት ነው። እኔ የምወደው ለምሳሌ መጀመሪያ ሁለት ቦታ እኩል፣ ከዛ በቁመት ነው ማለት ነው። ይሄ በርዝመት ነው። ይህንን እንደዚህ ያደርጋለሁ። ከዛ በኋላ አራት ቦታ አደርገዋለሁ። እንደ ትልቅነቱና እንደ ትንሽነቱ ነው። አቆራረጥ አከታተፍ ምንም ችግር የለውም። እንደ ፍላጎት መክተፍ ይቻላል። ለምሳሌ የድንች ጥብስ አለ። የድንች ጥብስ እንደዚህ እንክተፈው ብንል ለድንች ጥብስ የሚሆነው አይሆንም። ያ የተለያየ አከታተፎች እንዳሉ ላሳያችሁ ነው። ይህንን አዘጋጅቼ የሚያስፈልገውን በሙሉ አንድ ጊዜ ያመጣና አሳያችኋለሁ። ወደ ስራ ይሄዳለሁ፣ ይመለሳለሁ። ተመልካቾቼ አሁን አዘጋጅቼው ከትፌ መጥቻለሁ። እናየዋለን ማለት ነው። እና እዚህ ጋር ሶስት ነገር ነው ከትፌ ያዘጋጀሁት፣ ቃሪያ፣ ነጭ ሽንኩርት፣ ቲማቲም። ይሄንን ከትፌ አዘጋጅቻለሁ። ይሄኛው ቀይ ሽንኩርቱ ነው። የኛ ቀይ ሽንኩርት ሁለት አይነት ነው እንግዲህ። ይሄኛው ነጣ ያለው ቀይ ሽንኩርት ነው። ይሄ ድንች ነው። ይሄኛው ቃሪያ ነው። አሁን የሚቀረኝ አለ እዚህ ላይ። ይሄ ቃሪያ፣ ይሄ ድንች፣ ሽንኩርቱ ተዘጋጅቷል። ምንም አያስፈልገውም። ይሄኛው ሶስቱ ነገር ማለት ነው መፈጨትና መልቀቅ አለበት። በእጄ እያደቀኩና እየፈጨሁ ጊዜ ከምፈጅ በዚህ በማሽኑ መፍጨት እችላለሁ። በሽንኩርት መፍጫ፣ በዚህ በጁስ መፍጫውም ይቻላል። ሌላም መፍጫ ነገር ካለ ሞልቷል፣ የተለያየ ነገር በዛ ይቻላል። ዋናው መልቀቁን ብቻ ነው የምንፈልገው ማለት ነው። ስለዚህ እፈጨዋለሁ። ዘይት መጀመሪያ ልጨምር።
እቃው ላላንዴል ማለት ነው። እዚህ ጋር ምንድነው ቲማቲሙ ውሃ ስላለው ቃሪያው ትንሽ ስለሆነ እንጂ በርከት ቢል ኖሮ መጀመሪያ ቲማቲሙን እንደዚህ ያርግን መንጨምረው ምክንያቱም እዚህ ጋር ሽንኩርት ምንፈጭ ቢሆን ወይም ደግሞ ቃሪያውን ብቻ ምንፈጭ ቢሆን የግድ እርጥበት ስለሚፈልግ ስንፈጨው ሊያስቸግረን ይችላል። ይሄ ሁሉ ምንድነው ውሃ ላለመጨመር ነው። ትንሽ ውሃ እንደ ዘይቱ ብንጨምር በቀላሉ ሊፈጭልን ይችላል ማለት ነው። ስናቁላላ ጊዜ እንዳይፈጅብን ውሃውን እስከሚመጥ ስለምንጠብሰው ቲማቲሙን ማለት ነው። እና ቃሪያ፣ ነጭ ሽንኩርት፣ ቲማቲም ለምን አስፈለገ? በጣም ያምራል እና ይጣፍጣል ጣዕሙ በጣም። ስለዚህ ነው እንግዲህ አደባልቄ መፈጨው። ሌላ እኔ በሂደት ያየሁት ምንድነው እንደዚህ ሶስቱን አንድ ላይ ፈጭቼ ከሽንኩርት ጋር ሳቁላላ እቤት ውስጥ የሚሸተው የሽንኩርት ሽታ ለኔ የሚቀንስልኝ ነው የሚመስለኝ። እና ይቀንሳል ብዬ ብዙ ጊዜ ደጋግሜ አይቻለሁ። የመጀመሪያው የሽንኩርት ሽታ ይቀንሰዋል ሶስቱን አንድ ላይ ፈጭተን ስንጠቀምበት ማለት ነው። ስለዚህ ደግሞ እንፈጫለን። ይበቃ ጊዜያችንን ቆጠብን ማለት ነው። አሁን ተዘጋጅቷል። የሚቀረን አሳያችኋለሁ። እነዚህ ያስፈልጋሉ። በቃ እነዚህ ያስፈልጉና እናያቸዋለን። ይሄኛው ጅንጅብልና ነጭ ሽንኩርት የተደቆሰ ነው እንዲታይ ብዬ ነው ዘርዘር ያደረኩት። ይሄኛው ነጭ ሽንኩርትና ጅንጅብል የተደለዘ ወይም የተደቆሰ ነው። ይሄ ጥቁር አዝሙድ ቅመም ነው። ጥቁር አዝሙድ ቅመም ነው ፈጭቻለሁ ለቀይ ወጥ ስለሚጨመር ማለት ነው። ይሄኛው ጨው ነው። ይሄ እርድ ነው። ይሄ በርበሬ ነው። እዚህ ጋር ዘይት አለ። አሁን እነዚህን ሁሉ አዘጋጀው የሚቀረው አሁን መስራት ብቻ ነው። ስለዚህ ስራዬን እጀምራለሁ ማለት ነው። አሁን ድስቴን አዘጋጅቻለሁ ማለት ነው። እለኩሳለሁ። ከፍተኛ ላይ ነው ማድረግ ምክንያቱም ማቁላላት ስለሆነ ብዙ ሰዓት ይፈልጋል። እዚህ ጋር እንደተለመደው ውሃ ቀዳለው ማለት ነው። ለዚህ አድርጌ ከዛ በኋላ የከተፍኩትን ቀይ ሽንኩርት እጨምራለሁ። ሽንኩርት በዛ ባለ ቁጥር ቁሌቱ በጣም ብዙ ሊሆንልን ስለሚችል፣ ወጡን በርከት ሊል ስለሚችል ሽንኩርት ማብዛት አለብን። ምክንያቱም ድንች ብቻውን ምንም ከእንጀራ ጋር ማባላት አይችልም ብዙ ማለት ነው። ስለዚህ ይሄኛው ነው በርከት የሚያደርግልን፣ መረቅ እንዲኖረው የሚያደርገው ይሄ ነው። ስለዚህ ሽንኩርቱን በርከት እናደርጋለን። ይሄ እንደ ድንቹ ብዛት እንግዲህ ለእኔ ይበቃኛል ብዬ ነው ማስበው። ይህንንም መጨመር ይቻላል፣ ግን ይበቃል ለቪዲዮ ስለሆነ እናንተ ስትሰሩ እንደፈለጋችሁት ማበርከት ትችላላችሁ። ከዛ በኋላ ይሄንን አቁላልቼ እንገናኛለን። ምንም ሳልጨምርበት ነው ማቁላለው። ከፍተኛ እሳት ላይ ነው የማደርገው። እከታተላለሁ፣ አቁላላለሁ፣ እንገናኛለን። እሺ ተመልካቾቼ፣ እዚህ ደርሷል ሽንኩርቱ። ውሃውን ምጥጥ አድርጎ ቂጡ ሁሉ ሊይዘው እየፈለገው ነው ማለት ነው። ምክንያቱም ፈሳሽ ምንም አይነት ፈሳሽ የለውም። እሳቱን
ከፍተኛ ላይ ነው ያደረኩት እዚ ዳርን ማሉና ይሄ ዳርና ዳሩ ሊዝብኝ ሲሆን እሳቱን እየቀነስኩ ነው የሰራሁት እንደዛ ነው ወጥ ሲሰራ ባንድ አይነት እሳት አይሰራም እንደ አበሳሰሉ እንደ አቆላሉ ነው ስለዚህ አሁን ምን ይቀረኛ ምንም አልጨመርኩም ቀደም እንደነገርኳችሁ ከዚህ ቀጥዬ የሚቀረኝ ወይም የሚጨምረው ቲማቲም ነው እና ጨው ጨምራለሁ ጨው ሽንኩርት ያበስላል ስለሚባል በፊትም ቢጨመር ጥሩ ነው አሁንም እኔ ጨምራለሁ ማለት ነው እሺ እና ለጨምራለሁ ከለሩ ወይም መልኩ እንደዚህ ሆነው የቲማቲሙ ጥሬነት ነው በጣም የቀላው ቢሆን ኖሮ እናይደም እንደገና የነጭ ሽንኩርቱን ነው ስለዚህ እዚህ ምንም የሌለው ላይ ጨምርና አቆላላለሁ ማለት ነው መጠን እንደ ቀድም እንደነገርኳችሁ ነው መጠን ላይ ተጠንቀቁ ምክንያቱም ቲማቲሙ ሽንኩርቱ ሲበዛ የወጡ ብዛት ይጨምራል ስለዚህ እንደ ፍላጎታችን ነው የምንሰራው አሁን ጨው ጨምርና እያቆላላሁኝ እጠብቃቸዋለሁ ማለት ነው ለቤት የሰራሁትን ቲማቲም ድልህ ከጨመርኩ በኋላ 25 ደቂቃ ፈይቶብኛል ይሄንን ለማቆላላት እንግዲህ ይሄ ሽንኩርቱ ቤት የተሰራ የቲማቲም ድልህና የቲማቲም ድልህን ለመፍጨት ትንሽ ወፍጮ ላይ ዘይት ጣል ያረኩት ካልሆነ በስተቀር ምንም አልጨመርኩበትም እና እነዚህን ነው እስካሁን ሳቆላላ የፈጀሁት ማለት ነው ሽንኩርቱ 15 ደቂቃ ይሄ 25 ደቂቃ ፈይቷል አሁን ምጥጥ አድርጎልኛል መልኩቱ ምንድነው ያው ቂጡም እንደማያዝበሏል ቀድም እንደነገርኳችሁ ዳርና ዳሩ ደግሞ ይዟል ድምጽም አለው ጥቅልልም ብሏል ስለዚህ አሁን ዘይት ጨምራለሁ መጀመሪያ ዘይት ማልጨምርበት ምክንያት ምንድነው ብቻውን እንደዚህ ስጠብሰው አንደኛ ያፋጠንልኛል የሚል ግምት በራሴ ስላለኝ ማለት ነው ሌላው ደግሞ እንደዚህ ጥብስ ሲል ብቻውን ይጣፍጣል ብዬ ስለምገምት ነው አሁን ዘይት እየጨምራለሁ ማለት ነው ይበቃኛል ከዚህ በኋላ አሁንም በደንብ እስከሚጠበስ ድረስ አማስላለሁ እዚህ ቆሜ ማለት ነው በፊትም ቆሜ ነው አሁን ደግሞ የበለጠ እዚህ መቆም አለብኝ እንደገና እሳቱን ምን ጊዜ ማስተካከል አለብኝ እቀነስ አድርጌ አላስፈላጊ እንዳይቃጠልብኝ ሽንኩርቱን እየጠበስኩ ቆያለሁ ማለት ነው እና በዚህ አጋጣሚ ልገልጸው የምፈልገው ምንድን ነው የቲማቲም ድልህ ቤት የሰራው ነግሬያቸዋለሁ ቅድም ጣዕሙ ምንም ቆንጆ ስለሚሆን ነው እንጂ ከገበያ የሚገዛው የቲማቲም ድልህ ይሆናል ማንኛውንም የቲማቲም ድልህ የምትወዱትን በዛ መስራት ትችላላችሁ እንደውም እሱ ብዙ እንደዚህ ነይ እንደፈጨሁት ውሃ ስለሌለው የቲማቲም ውሃ ጊዜ ሊቆጥብላችሁ ይችላል እንደገና የጊዜው ብዙ ይፈጃል ብላችሁ እንዳትፈሩ ወጥ ስትሰሩ እንደ ቤተሰብ ነው አሁን እኔ ይሄ በርከት ይላል ሽንኩርቱ በርከት ይላል ለአንድ ሰው ለሁለት ሰው ለሶስት ሰው በዛ በቲማቲሙ ድልህ ከሰራችሁት ይህን ያህል የቲማቲሙ ቆይታ አይኖርም ይወገዳል ማለት ነው እንደገና እሳቱ ደግሞ ቆንጆ ከሆነና ዘው አጠገቡ ቶሎ ከማሰላችሁ ቶሎ ሊደርስላችሁ ይችላል በዚህ መልኩ የተሰራው ቁሌት በጣም ቆንጆና የሚጣፍጥ ስለሆነ ነው ሌላው ደግሞ ተርፎን እንኳን ፍሪጅ ብናስቀምጠው አይበላሽም ለብዙ ሰዓታትና ለምንፈልገው ቀናት ማስቀመጥ ይችላል ማለት ነው እና አሁን እያቆላለሁኝ እንገናኛለን በኋላ እኔ እቆያለሁ ማለት ነው ተመልካቾቼ 10 ደቂቃ ፈጅቷል ዘይቱን ከጨመርኩ በኋላ ማለት ነው ቶሎ ደርሶልኛል ምክንያቱም ቀድም እንዳያችሁት ምጥጥጥ ብሎ ድርቅ ያለ ስለሆነ ዘይቱን ስጨምር ደግሞ በደንብ ነው የጠበሰልኝ እዚህ ጋር ልስቱ ጋር የሚታየው ብራውን ነገር ወይም ቡናማ የሚመስለው ወጥን ያጣፍጣል እንጂ አያበላሽም ካረረ ግን ያበላሻል ስለዚህ እንዳያር ነው መጠንቀቅ ያለብን የሚያር መስሎ ከታየን ትንሽ
ውሃውን አመጣዋለሁ። እንዴ እናረግና እናላቅቃለን ማለት ነው። ይሄን ዙሪያውንም ማሃሉንም ማለት ነውና አሁን በርበሬያችንን ነው መንጨምረው። በርበሬ እንጨምራለን ማለት ነው። በርበሬ እንደ ፍላጎት ነው። ሞቅ ሲል ይጣፍጣል። የድንች ቀይ ወጥ በርበሬው ትንሽ አፍ ላይ ሲታወቅ ማለት ነው። እያየሁ ጨምራለሁ። ሚያስ ከሆነ ሚያስ አይመስለኝም። አሁን አመሳሰል ነው። አመሳሰል እንደዚህ ብትና አይደረግም፣ ወደዚህ ወደ ግድግዳው ማለት ነው። ለምን እንዳይቃጠል ቤቱ ይሸታል። በርበሬው ከተቃጠለ እንደገና እንደ ብረት ምጣድ ይሄኛው ስለሚያቃጥለው ጣዕሙ በጣም ይበላሽብናል። ይወጣችን ምንም የለም። ትንሽ ቅድም ለማስለቀቂያ የጨመርኳት ውሃ ካልሆነ፣ ስለዚህ ወደ ላይ እናደርጋለን። ወደ ግድግዳው እንዳይሄድ እንዲህ ዱቄቱን ቶሎ ጥፍት ካረግን በኋላ ለትንሽ ሰከንድ ነው እንደው በቃ ይቻሁን አንድ ሰከንድ አትሆንም። በርበሬውን እንዲህ ለማቁላላት ይሄን ያህል ካቁላላሁት ያራ በቃ ምጣዱ እንትኑ ድስቱ ምኑን ስለጋለ በርበሬ እንዳይቃጠልብን ቶሎ ውሃችንን ጨምር። አሁን እንደዚህ አደርግና የሚቀጥለውን እጨምራለሁ ማለት ነው። እስቲ በርበሬው መልኩ ቲማቲሙ ነጣ ያለ ስለሆነ አላገዘውም። እኔ በርበሬ በመልክ አላይም፣ በምላሴ ነው የምቀምሰው። ለማስተካከል አሁኑኑ ቀምሳለሁ። ይበቃዋል፣ ቆንጆ ነው፣ ይበቃዋል። አሁን የሚቀጥለው እጨምራለሁ ማለት ነው። የሚቀጥለው የነጭ ሽንኩርትና የጅንጅብል ድቁስ ልበለው ወይም የተፈጨ እጨምራለሁ ማለት ነው። ቅድም የቲማቲም ድል ስንሰራ አለው ነጭ ሽንኩርት፣ ግን ያ ሌላ አብሮ ተጠብሷል። ይሄኛው ደግሞ አሁን ስጨምርበት የራሱ ጣዕም አለው። ነጭ ሽንኩርት በራሱ ቆንጆ ስለሆነ ችግር የለው ማለት ነው። ጥቁር ቅመም አሁን እጨምራለሁ። ጥቁር አዝሙድ፣ ጥቁር ቅመም ምለው አፌ ስለለመደብኝ እንጂ ጥቁር ቅመም ምለው ጥቁር አዝሙድን ነው። ነጭ ቅመም ምለው ነጭ አዝሙድን ነው። ስለዚህ ጥቁር አዝሙድን በቡና መፍጫ ነው የፈጨሁት። ፈጭቼ ስላዘጋጀው እጨምራለሁ። ሊኩላ በርበሬ ላይ ይኖራል፣ ግን እዚህም ሲሆን ይጣፍጣል። እንዳይበዛ ትንሽ ከሌለ ምንም ማለት አይደለም፣ እንዳለ እንደ ቤታችን መስራት ነው። ዋናው ከቤት የማይጠፋ ነው። ባይጠፋ ደስ የሚለኝ ምንድን ነው፣ ነጭ ሽንኩርት በድልዙም ይሁን በዱቄቱም ይሁን እንዲሁ ጥሬው ያልተላጠውም ይሁን ምንም ባይኖረን እንኳን እሱን ስንጨምርበት ወጣችን ይጣፍጣል። ስለዚህ እንዲህ አድርገን እናቁላላለን ማለት ነው። እኔ እያቁላላሁኝ እንገናኛለን። ተከታተሉ። ይኸውላችሁ ተመልካቾቼ ቅድም እናንተ ስታዩኝ የጨመርኩት ውሃ ብቻ ነው እንጂ ሌላ ምንም ሳልጨምር አሁንም እንዲጠበስ አጠገቡ ሁኜ እያማሰልኩ ነው የቆየሁት። ትንሽ እንደገና በርበሬውንም ስቀምሰው የማቃጠል ነገር አለው እና ትንሽ በርከት አድርጌያለሁ ማለት ነው። ስለዚህ በርበሬው ሲቁላላም ኃይሉ ሊቀንስ ስለሚችል ጣዕምም ስለሚኖረው በደንብ ነው ያቁላላሁት። እሳቱ ከፍተኛ ላይ ነበረ። እንደገና መካከለኛም እያረኩ ነው ያቆላላሁት ማለት ነው። አሁን ይበቃዋል። እንግዲህ የኛ ሀገር የወጥ አሰራር አድካሚ ነው። ይቺ አሁን ትንሹ ወጥ ብዙ ሰዓትና ብዙ ወገብ ጉልበት ክንድ ይላል። ለምንድን ነው እንደዚህ ካልሰራ ነው አይጣፍጥልንም። ከጉሮራችንም ለመውረድ ያስቸግራል ደን ማለት ነው። ስለዚህ ይሄ አሁን ቆንጆ ቁሌት ነው። ቆንጆ የቁሌት ነው። የቀይ ወጥ ቁሌት ነው። ምክንያቱም ቀይ ካል ድንችም ልንሰራ ነው።
ምስርም ሰርተናል ልክ እንደዛ ነው እናፍላለው ማለት ነው ዋናው ሊያሳምረው የሚችለው ወጥን ቁሌት ስለዚህ ይበቃው ይሄ ቁሌታችን ማለት ነው አሁን ምንም ሳልጨምር ድንቹን እንጨምራለን አልጨመርኩም ስለማይጣፍጥልኝ ማለት ነው የድንቹ ውሃ ራሱ አብሮ ስለሚገባ በዛ ነው መጥበስ ያለብኝ እና እዚ ላይ አከታተፍ እኔ እንደዚህ አይነት ሲሆን ደስ ይለኛል ቀይ ድንች ወጥ ስሰራ ረዘም ረዘም ያለው ድንች ነው መገዛው እና ደስ ይለኛል እንደዚህ አይነት ማለት ነው እና በዛ ነው ቀድም ነግሬያቸዋለሁ አቆራረጡ ምንም ችግር የለውም እንደ ፍላጎት ነው ተረስቶ አልተከፋፈለም ይሁን ምንም ችግር የለም አሁን እሳቱን ቀንሳለሁ ማማሳያ ቀጭን መሆን አለበት ይሄ ሰፊ ከሆነ አይመችም እንደ ለመገለባበጥ ማለት ነው እና አሁን እንደዚህ እያቆላለሁ እየጠበስኩ ድንቹን ተከታተሉኝ በኋላ እንገናኛለን ማለት ነው እሺ አሁን ድንቹንና ቁሌቱን ለአምስት ደቂቃ አማስያለሁ አብሬ ማለት ነው አብሽዋለሁ ማለት ነው ካሁን በኋላ ውሃን ከልሳለሁ አጠገቤ ሞቅ ያለ ውሃ አለ እከልሳለሁ ማለት ነው እከልሳለሁ ወይም ጨምራለሁ ውሃ ጨምራለሁ ማለት ነው እስቲ እያየሁኝ አስተካክላለሁ ውፍረቱ ነው ያለው በጣም ቀጭን መሆን የለበትም ድንቹ ገና ስላልበሰለ መብሰል ስለሚቀረው ማብሰያውንም ውሃ ገምቼ እጨምራለሁ አሁን የሚቀረኝን እዚህ ላይ አለ ጨምራለሁ ማለት ነው። እርድ ጨምራለሁ። ያው መጨረሻ አካባቢ ቢሆን እርድ ጥሩ ነው። ጥቅሙም እንዳይሄድ ማለት ነው ሲቃጠል። ስለዚህ ቀደም ትንሽ ላይ ጨመርኩት እንድናረግና እስከሚበስል እጠብቃለሁ ተከታተሉኝ እንገናኛለን እሺ ተመልካቾቼ አሁን ጨርሰናል እሳቱን እቀንሳለሁ ምክንያቱም እየተንተከተከ ስለሆነ ስከፍተው እንዳያበላሽ ማለት ነው እና ወዲያውኑ መለስ ይላል ወጣችን ይሄን መስላል እና
ጫው ተስተካክሏል በስሏል አረፋውን ከቷል ስለዚህ አሁን ማድረግ ያለብን ምንድነው በስሏል አልበሰለም ማየት አለብን እና እንደዚህ አድርገን እንላየው ማለት ነው በስሏል ይበቃዋል እንግዲህ ይሄ የድንች አጥንት ወጥ ማለት ነው ስለዚህ ያን ያህል ነው ተደለቅ ነው ሲበላ በመረቁ እንጀራ ይበላል ይሄኛው ብድግ እየተደረገ ነው የሚበላው እና በጣም ቆንጆ ነው ስለዚህ ጨርሰናል የቀረን ምንድነው ቃሪያ ነው ወደ መጨረሻ ስለሚጨመር ማለት ነው ቃሪያ እንጨምራለን ቃሪያ በፊትም አለው ቲማቲሙ ላይ እንደገና ደግሞ በርበሬ ነው እኔ ቀይ ወጥ ላይ ቃሪያ መጨመር ወዳለሁ ቃሪያ በጣም ነው ወጥ የሚያሳምረው በጣም ያጣፍጣል ማለት ነው ጣዕም ስለዚህ ይሄ ነው ካስፈለገ እዚህ ላይ በሚያስፈልግበት ሰዓት ቅቤ መጨመር ይቻላል ቅቤ መጨመር ይቻላል ለከተፈለገም የሚፈልግ ሰው ካለ የስጋ መጥበሻ በዱቄትነቱ ተቀይሮ ዱቄቱን እዚህ ጋር የስጋ መጥበሻውን ዱቄት ነስነስ ማድረግ ይቻላል እኔ እንደዛ ጣሙ ደስ ይለኛል እና እናንተ ስትሰሩ እንደዛ ማድረግ ይቻላል ዱቄትም ባይሆን እርጥቡ ምኑ ካለ መሞከር ነው እና እኔ ማቀውን ላስታውሳችሁ ልንገራችሁ ብዬ ነው እና እንግዲህ የዛሬ የድንች የቀይ ወጥ አሰራር እዚህ ላይ ያበቃል ጨርሻለሁ በሚቀጥለው ቪዲዮ እስከምንገናኝ ተመልካቾቼ ደህና ሁኑልኝ